ኢትዮጵያውያን አንድነታቸውን በማጠናከር የውጭ ጣልቃ ገብነትን መመከት እንዳለባቸው የአዲስ አበባ ነዋሪዎች ገለጹ። አስተታቸውን ለኢዜ የሰጡ የመዲናዋ ነዋሪዎች እንዳሉት አንዳንድ ሀገራት በተለይም ምዕራባውያን በኢትዮጵያ ሉዓላዊነት ላይ ጣልቃ ለመግባት የሚያደርጉትን እንቅስቃሴ ሊያቆሙት ይገባል። በተለይም የአሜሪካ መንግስት ሰሞኑን ያሳለፈው የቪዛ ክልከላ በሐሰተኛ ትርክት ላይ የተመሰረተ ከመሆኑ በላይ ሁለቱ ሀገራት ለረጅም ዓመታት የነበራቸውን ዲፕሎማሲያዊ ግንኙነት ስለሚሸረሽር እንደገና ሊያጤነው ይገባል ብለዋል። የቪዛ ክልከላው መደረግ አለበት። እኔ እንደኔ አልደግፈውም። ምክንያቱም ይሄ ምርጫው እስኪያልፍ አንደኛኛ ብዙ ችግር አለብን። የሀገር ውስጥ ችግር፣ ከውጭም የሚመጡ ግፊቶችን በጋራ መከላከል እያለብን ይሄ የቪዛ ክልከላው እንደኔ በጣም ፈጽሞ ነው የማየውን ነገር ነው። የአሜሪካ መንግስት ወዳጃችን ነው፣ ደጋግሞ ቢያስብበት ጥሩ ነው ብዬ አስባለሁ። ይሄ ለእኔ ለአበበ ለከበደ የሚባል ነገር አይደለም። ሴት ወንድ ልጅ አዋቂ ሳይል ተማሪውም ሁሉም በህብረት መነሳታል። ይሄ በጀርባ በኩል ያለው ተጽዕኖ ነው። ኢትዮጵያ ለምን እዚህ ደረሰች? ለምን አደገች? ለምን ታዳጊ ሀገሮችን ተወዳደረችና እዚህ ደረሰችና ህዝቦቿ ለምን ከድህነት እንዲላቀቁ ለምን ተላቀቁ የሚል ነው። ሌላ ምንም ነገር የለም። በቃ ለምን ኢትዮጵያ ራሷን ችላ በሁለት እግሯ ለምን ሄደች ነው። ሌላ ምንም ነገር የለም። ዛሬ እንደዚህ ማድረጋቸው ኢትዮጵያ ዜጎችን ከድህነት ለማላቀቅ ጥረት እያደረገች ባለችበት ወቅት እንዲህ አይነት ጫናዎች መበርከታቸው በቀጠናው ጠንካራ ሀገርና መንግስት እንዳይኖር ካላቸው ፍላጎት የመነጨ ነው ሲሉም ተናግረዋል። ሁሉም ኢትዮጵያውያን በጉጉት የሚጠብቁትን ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት ለማከናወንና ስድስተኛውን ሀገራዊ ምርጫ ለማድረግ ዝግጅት እየተጠናቀቀ ባለበት ጊዜ የውጭ ጣልቃ ገብነት መብዛት ሊያስደነግጥ አይገባም፣ ይልቁንስ አንድነት ሊያጠናክራል ሲሉ ማክለው አስተያየት ሰጪዎቹ ገልጸዋል። ችግር ለመቅረፍ ዳዴ በምንልበት ሰዓት ላይ ደግሞ ከድህነትም ለመላቀቅ በምናደርገው ርብርቦች ላይ አባይን ገድበን ችግሮቻችን ለመቅረፍ እንዳናረግ የተለያዩ ሴራዎች ተሸርበዋል። እኛ ደግሞ አንበረከክም። የኢትዮጵያ ህዝብ ቀድሞም ተሞክሯል፣ ታይቷል። ይሄ አይነት ተጽዕኖ አይበግረን። እኛ በገዛ ሀገራችን የመጣውን ውሃ የሚወርደውን ውሃ አትጠቀሙም፣ እናንተ አታድጉም የሚለው ነገር እኛ እናድጋለን። በቃ ምንም የሚያግተን ነገር የለም። ኢትዮጵያ የአባይን ግድብ ከገደበችና የኤሌክትሪክ ኃይልን ካመነጨች በቃ ኢትዮጵያ አያላ ነገር ትሆናለች ብሎ ነው እየተፈራ ያለው። አሁንም ግብፅም ቢሆን ከእኛ በላይ ትሆናለች ብሎ ነው የሚያስቡት። እና ስለዚህ ኢትዮጵያ ይህንን ሙሊቱንም መሞላት አለበት። የእሷ ኤንዲ ማድረግ ማለት የእኛን አንድነት የሚያመጣ ነው። እኛን የተበታተኑ ህዝቦች ወደ አንድነት የሚያመጣ ነው እንጂ የሚያበታትነን አይደለም። በአባይ ግድብ ይመጣሉ፣ አንድ ጊዜ በምርጫ ይመጣሉ። ስለዚህ ህዝቡ ይህንን አውቆ ተቃውሞውን በዚች በአጭር ጊዜ ብቻ ሳይሆን በአደባባይ መናገር አለብን። በመሆኑም ሁሉም ዜጎች እነዚህን ችግሮች ለመሻገርና በሁለንተናዊ ዘርፍ የተሻለች ሀገር ለመፍጠር በአንድነት መቆም ይገባናል ብለዋል። ይህን እውን ለማድረግ በተለይም በሀገሪቱ የተጀመሩ እንደ ህዳሴ ግድብ ያሉ ትልልቅ ፕሮጀክቶች የታለመላቸውን ዓላማ እንዲያሳኩ የድርሻቸውን እንደሚወጡም ተናግረዋል። አስተያየት ሰጪዎቹ አንድ ላይ በመሆን የጋራ ጠላታችን በጋራ የምንመክትበት አንድ ላይ የምንቆምበት ያለንን ሀብት ከዚህ በፊት እንዳደረግነው ሁሉ አድርገን ይችን ግድባችንንም ጨርሰን ይህንን ሀገር ውስጥ ያለውን እርስ በርስ ሽኩቻችን አቁመን በጋራ ቆመን ይህንን ድል የምናደርግበት እንደ አድዋም ትልቅ ድል የምናደርግበት ወቅት ነው ብዬ ነው የሚገምተው። ህብረተሰቡ አንድ ሆኖ አንድ መሆን አለብን። 110 ሚሊዮን ህዝብ አንድ ሆነን ከተነሳን ማን የሚደፍር የሚነካን የለም። ሁላችን መስዋዕትነት ከፍለ የአቅማችን ሁሉም የአቅሙን ከፍሎ መስዋዕትነት ማደረግ አለበት ለአባይ ነው። ለዚህ ነው ምክንያቱም አባይን ከተገደበ የአባይን እንትን ከተሞላ ያንን እንዳይሞላ እንቅፋት ለመሆን ነው እንጂ ምንም የሚመጣ ነገር የለም። አንድነትን ለማጠናከር ሉዓላዊነትን ለማጠናከር እርስ በርስ ተከባብሮ እንደ ወጣት የተለያዩ የስራ ፈጠራዎችን እየተራመደ ከመንግስት በኩልም ለወጣቱ ድጋፍ እየተደረገ የራሱን ስራ ቢሰራና አንደኛ በጣምና ዋነኛው ነገር ስለ ግድባችን በአንድነት መቆም ያስፈልገናል። አባይ ቢገደብ ኑሮ ውድነት ይቀረፋል፣ አገር ትሻሻላለች። ያ እንዳይሆን አይደለም እንዴ? ከተጽዕኖ እንዳንላቀቅ አይደለም እንዴ? ይሄ ሁሉ ርብርብና ውጥረት ይህን በግንዛቤ ውስጥ ማስገባት አለብን። ማንኛውም ንጹህ ኢትዮጵያዊ ምን በሃይማኖት ማንኛውም አለ፣ ግን ጸሎትም ትግልም ማድረግ አለብን።